ትርክትና ተረት በኢትዮጵያ ዳንኤል ክብረት 34 ጻፈ። ይሄንን ግን ተጠበበበት ጻፈው ብሎ መናገር ዳንኤል እስከዛሬ መጽሐፍ ጽፏል። ይሄኛውን ግን ተጠቦበታል በሚል የተመካሾ መጽሐፍ ገበያ ላይ ውሏል። የትርክት ዳና በረከት የሚል ርዕስ የተሰጠው መጽሐፉ ጠቅላይ ሚኒስትሩን ያስፈነደቀ ሲሆን ጥቂት የማይባሉ የገዛ ወዳጆቻቸውን ጨምሮ የፋኖና የሐዋሰቦችን የሚያስቆጣ እንደሚሆን ይጠበቃል። ምናልባት ደግሞ የጠቅላይ አካሄድ ከዘውግ ብሔርተኝነት ይልቅ ወደ ሀገራዊ ብሔርተኝነት ያደላ መሆኑን የሚመሰክርም ይሆናል። ይህ ከሆነ በኦሮሞ አክራሪነት ቤተ መንግስቱን የከበቡ ሹማምንት በዲያቆኑ ላይ የዳውን ዳውን ዘመቻ መክፈታቸው አይቀርም። ጠቅላዩም በድሮ ስርዓት ናፋቂነት ለአዲስ ወቀሳ መጋለጣቸው ይጠበቃል። ለመሆኑ ትርክት ምንድን ነው? እዳና በረከቱስ? የፖለቲካ ሰዎች ተራ ለሆነ የግል ፍላጎታቸው ማሳኪያ ተረት ይፈጥራሉ። ያኖሌው ተስፋዬ ገብረአብ ጥሩ ምሳሌ ነው። ተረቱ በጊዜ ብዛት እውነት ይሆናል። ከዘመናት በኋላ ተረቱን የሚያወሩ ሰዎች አፌን በዳቦ አብሱ ብለው ከመጨረስ ይልቅ አትነሳም ወይ ማለት ይጀምራሉ። ዳንኤል ክብረት 34 ጻፈ። ይሄንን ግን ተጠበበበት ጻፈው ብሎ መናገር ጠቅላይ ሚኒስትር አብይ በመጽሐፉ ምረቃ ላይ የሰጡት ምሳሌ ጥሩ ማሳያ ነው። እንግሊዞች አውስትራሊያን ሲወሩ አንድ እንስሳ አዩና ይሄ ምንድን ነው ብለው ጠየቁ። የአገሩ ሰዎች ካንጋሩ አሏቸው። ያም እንስሳ እስከ ዛሬ ካንጋሩ እየተባለ ይጠራል። በአገሩ ቋንቋ ግን ካንጋሩ ማለት አላውቅም ማለት ነበር። በኢትዮጵያ ያለፉ ዘመናት አማራ የተባለው ማህበረሰብ የተለየ የትምህርት፣ የስልጣን፣ የሀብት ተጠቃሚ እንደሆነ ይተረካል። አሁን ጠላቱ እንደሆነ ያወጁ ቡድኖችም አማራ ጨቁኖናል፣ በድሎናል፣ አግልሎናል ብለው ያምናሉ። በእርግጥ የትርክት እውነት ነውን? የዳንኤል መጽሐፍ ካነበብነው በኋላ ምን እንደያዘ የምንነግራችሁ ይሆናል። እስከዛው ግን አማሃ ዳኘው ተሰማ ሀገራዊ ብሔርተኝነትና ዘውጋዊ ብሔርተኝነት በኢትዮጵያ የሚል መጽሐፍ ደራሲ ናቸው። እኛ ላነሳነው ጥያቄ ሰውየው በመረጃና በአይን እማኝነት የሚያውቁትን ታሪክ እንዲጽፈውታል። በትምህርት ርጭት አድሎ ተፈጽሟል ለሚባለው በዋለልኝ መኮንን ስም ተጽፎ በተሰራጨው ይሁንና የጀብሃ መሪዎች ጽፎ በላኩት ኢትዮጵያ ብሔረሰቦች እስር ቤት ናት በተሰኘው ጽሑፍ ከአማራውና በተወሰነ ደረጃም ቢሆን ከትግራይ ብሔረሰቦች ውጭ ባሉት ማህበረሰቦች ላይ ተፈጽመዋል ከሚባሉ በደሎች መካከል አንዱ ፍትሐዊ የትምህርት ርጭት አለመኖር የሚል ነበር። በኢትዮጵያ የዘመናዊ ትምህርት ታሪክ ለመጀመሪያ ጊዜ ወጣት ተማሪዎችን ከኢትዮጵያ ወደ ምዕራብ አገሮች ለትምህርት መላክ የተጀመረው በ1913 ዓ.ም በንግሥተ ነገሥታት ዘውዲቱና በአልጋ ወራሽ ተፈሪ መኮንን ዘመን ነው። በዚያን ዓመት የምዕራቡን ዓለም ትምህርት ተምረው ስልጣኔውን እንዲቀስሙ የተላኩት 3 ተማሪዎች ነበሩ። እነዚህም በቅድሚያ የተላኩ ተማሪዎች ዶክተር መላኩ በያን፣ በሻሁረድ ሀብተወልድና ወርቁ ጎበና ሲሆኑ በአሁኑ ዘመን የማንነት መገለጫ መሰረት መላኩ በያንና ወርቁ ጎበና ኦሮሞ ናቸው። በሻሁረድ ሀብተወልድ አማራ ነው። ከመጀመሪያዎቹ 3 ወደ ውጭ ከተላኩ ተማሪዎች 2 ዓመት በኋላ ማለትም በ1915 ዓ.ም በዳግማዊ ምኒልክና በተፈሪ መኮንን ትምህርታቸውን ጨርሰው ወደ ውጭ ሀገር ለከፍተኛ ትምህርት ከተላኩት 33 ተማሪዎች መካከል አብዛኞቹ ኦሮሞዎች የነበሩ ሲሆን ከነዚህም መካከል እነ ወልደ ኪዳን በያን፣ ወዳጆ ኢካ፣ ዮሐንስ ቦሩ፣ ገብረ ኢየሱስ ጉቱ፣ ተክለ ብርሃን ጉርሙ፣ ገብረ ማርያም አመንቴና አበራ ደገፉ ይገኙበታል። ከሙስሊም ተማሪዎች መካከልም መሐመድ ማህዲና ከሊል ማህዲ ነበሩ። ሌላው በትምህርት ስርዓት ውስጥ አማርኛ ተጫነብን ስለሚባለው እናንሳ። ብዙ የሀገራችን ሰው በኢትዮጵያ ውስጥ የመጀመሪያው ትምህርት ቤት አዲስ አበባ የሚገኘው የዳግማዊ ምኒልክ ትምህርት ቤት ይመስለዋል። ይሁን እንጂ በኢትዮጵያ ውስጥ የመጀመሪያው ዘመናዊ ትምህርት ቤት ዳግማዊ ምኒልክ ትምህርት ቤት ከመቋቋሙ ከ60 ዓመታት በፊት ማለትም ከዛሬ 170 ዓመታት በፊት በትግራይ በአጋሚ አውራጃ ከአዲግራት ከተማ አቢጎል በተባለች መንደር ውስጥ የተቋቋመው የላዛሪስ ሚስዮን ካቶሊክ ትምህርት ቤት ነው። ትምህርት ቤቱ የተከፈተው በ1837 ዓ.ም ነበር። በትምህርት ቤቱ ይሰጡ የነበሩት የትምህርት አይነቶች ግዕዝ፣ አማርኛ፣ ላቲን፣ ቴዎሎጂ እና ስነ ቅርጽ ሲሆኑ የማስተማሪያ ቋንቋቸው አማርኛ ነበር። በ1870 እና በ1880ዎቹ በኤርትራ ውስጥ በከረንና አካባቢው ላዛሪስቶች በከፈቷቸው ትምህርት ቤቶች አማርኛ መጻፍና ማንበብ ያስተምሩ ነበር። ቀዳሚው የኢትዮጵያ ምዕራባዊ ትምህርት ቤት በአማርኛ ስራ የጀመረው አማርኛ ጫነብን እየተባሉ የሚወገዙት ዳግማዊ አጤ ምኒልክ ከመወለዳቸው ከአንድ ዓመት በፊት ነበር። የዚያን ዘመን የትግራይ ተማሪዎች አማርኛ ይናገሩና ይማሩ የነበሩት ማዕከላዊ መንግስት በፈረሰበት በዘመነ መሳፍንት ዘመን ትግራይ በራሷ ገዢዎች በነ ስሁል ሚካኤል፣ በራስ ወልደ ስላሴ፣ በልጃቸው በወልደ ገብርኤልና በኋላም በነ ሰባ ጋዲስ በምትገዛበት ወቅት ነው። የትምህርት ቤቶችን ስርጭት በተመለከተ በትግራይ ከላይ ከተጠቀሰው ቀዳሚ የዘመናዊ ትምህርት ቤት ቀጥሎ በ1898 በሐረር ከተማ የተከፈተው የራስ መኮንን የመጀመሪያ ደረጃ ትምህርት ቤት ሲሆን
በሶስተኛነት በ1900 ዓመተ ምህረት የተከፈተው በአዲስ አበባ የዳግማዊ ምኒልክ ትምህርት ቤት ነው። ከነዚህ ቀጥሎ በአራተኛነት በ1917 ዓመተ ምህረት የተከፈተው ደግሞ በአዲስ አበባ የተፈሪ መኮንን ትምህርት ቤት ሲሆን፣ በአምስተኛነት በዚያው በ1917 ዓመተ ምህረት በወለጋ የተከፈተው የደጃዝማች ገብረ ማርያም ትምህርት ቤት ነው። ከዚህ ትምህርት ቤት በሚቀጥለው የትምህርት ዓመት ለሁለተኛና ለሶስተኛ ክፍሎች ይመጥናሉ የተባሉ 23 የወለጋ ልጆች ወደ አዲስ አበባ መጥተው ተፈሪ መኮንን ትምህርት ቤት በ1918 ዓመተ ምህረት በአዳሪ ተማሪነት ገቡ። መርሴ ሀዘን ወልደ ቂርቆስ እንደጻፉት አልጋውራሽ ተፈሪ መኮንን ከሀገራችን ወጣን፣ ከዘመድ ተለያየን በማለት ሐሳብ አይግባችሁ፣ በሚቻለን ሁሉ እኛ አባት ሁነን እንጠብቃችኋለን በማለት ለእነዚያ ተማሪዎቹ አቀባበል አድርገውላቸዋል። ባለፉት ስርዓቶች ኦሮሞ እንዳይማር ተደርጎ ነበር በተባለበት በቀዳማዊ ኃይለ ሥላሴ ዘመነ መንግስት በወለጋ በቁጥር 463 የሚሆኑ አንደኛ ደረጃ ትምህርት ቤቶች ነበሩት። በነፍጠኛ ስርዓት ተጠቃሚ ነበሩ እየተባለ በሚነገርላቸው ጠቅላይ ግዛቶች ማለትም በጎጃም 135፣ በጎንደር 184፣ በወሎ 158 አንደኛ ደረጃ ትምህርት ቤቶች ብቻ ነበሩ። በቀዳማዊ አፄ ኃይለ ሥላሴ ዘመነ መንግስት በክልል ጽንፈኛ ብሔርተኞች ነፍጠኞች በመባል የሚታወቁት ሸዋን ሳይጨምር በጎጃም፣ በጎንደር፣ በወሎ የተሰሩ ትምህርት ቤቶች በአንድ ላይ ተደምረው ወለጋ ብቻዋን ከነበሯት ጋር ተቀራራቢ ነበሩ። እስከ 1966 ዓ.ም ድረስ ኢትዮጵያ ውስጥ የአይነ ስውራን ማስተማሪያ ትምህርት ቤቶች ሁለት ብቻ የነበሩ ሲሆን እነዚህም ትምህርት ቤቶች የሚገኙት ደምቢዶሎና ሰበታ ነበር። ሌላው አማራውን ብቻ የመሬት ከበርቴና የባላባታይ ስርዓት ባለቤት አድርጎ የማቅረብ የግራ ፖለቲካ የጣለው ጠባሳ ነው። በዛሬ ጊዜ ከመሬት ጋር ተያይዞ ለመጣው የአገሪቱን ኢኮኖሚ እያደቀቃት ላለው የጠቅላላ ኢኮኖሚ መዋቅራዊ ችግር እንዳይፈታ ሰንጎ የያዘው የግራ ፖለቲካ ቅሪት የሆነ የመሬት ስሪት መንስኤውን ስንመረምር የጽንፈኛ ብሔርተኞች አስተዋጽኦ ከፍተኛውን ቦታ ይዞ እንደሚገኝ እንገነዘባለን። መቼም በሀገራችን የእውነተኛ ምሁሩን ቦታ ተክቶ የሚገኘው የፖለቲካ ካድሬው መጨበጫ የሌለው ትርክት ከሆነ ቆይቷል። የታሪክ ተመራማሪዎች ማናቸውንም ታሪክ ሲተነትኑ ሂስትሪ ሃዝ ሬከርድ ኦፍ ኔምስ ዴትስ ፕሌስስ ኤንድ ሬፈረንስስ ቱ ሶርስስ የሚሉት መመሪያ አላቸው። ካድሬው ግን ቅንጭብጫቢ እውቀቱን በዚህ መመሪያ መሰረት ለማስደገፍ ስለማይችልና ስለማይፈልግ በምናቡ የሚታየውን ህዝብን በስሜት በመቀስቀስ ወደ ስልጣን በአቋራጭ የሚያስጠጋውን ነገር ሁሉ ከማድረግ አይቆጠብም። አማራ ብቻ የመሬት ከበርቴ እንደሆነ ተደርጎ የሚቀርበው አባባልም በቀድሞ ስርዓት የአነስተኛ ይዞታዎችን ባለቤትነት በሚመለከት ዝርዝሩ ቢወጣ አማራው ከሌሎች የበለጠ የመሬት ባለቤትነት መብት እንደነበረ የሚያረጋግጥ መረጃ ማቅረብ አይቻልም። የተማሪ እንቅስቃሴ በኢትዮጵያ የጭሰኝነትን ስሪት ለማጥፋት አምርሮ የታገለለትን የመሬት ላራሹ የመፈክር አተገባበርንም ብንመለከት መሬት ለሚያርሰው ለገበሬው ሊመለስ ሲገባ በስም የመንግስት ሀብት ሆኖ በተግባር የገጠርና የከተማ ካድሬዎች የሚደልቡበት ስርዓት እንደተፈጠረና የኢትዮጵያ ገበሬ ከመሬት ላራሹ በፊት የነበሩትን አንዳንድ መብቶች እንዴት እንዳጣ መገንዘብ ይቻላል። የህወሓትና ኦነግ ህገ መንግስት የንብረት መብትን በሚደነግገው አንቀጽ 40 ቁጥር 3 ላይ እንዳሰፈረው የገጠር መሆን የከተማ መሬትና የተፈጥሮ ሀብት ባለቤትነት መብት የመንግስትና የህዝብ ብቻ ነው ይላል። ቀጥሎ መሬት የማይሸጥ የማይለወጥ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የጋራ ንብረት ነው ይላል። በዚሁ አንቀጽ በተራ ቁጥር 8 ላይ ደግሞ የግል ንብረት ባለቤትነት መብት እንደተጠበቀ ሆኖ መንግስት ለህዝብ ጥቅም አስፈላጊ ሆኖ ሲያገኘው ተመጣጣኝ ካሳ በቅድሚያ በመክፈል መውሰድ ይችላል ይላል። በአንጻሩ የቀዳማዊ ኃይለ ሥላሴ የ1923 የመጀመሪያው ህገ መንግስት መሬት የገበሬው የግል ንብረት እንደሆነ በግልጽ ይደነግጋል። በአንቀጽ 76 ላይ መንግስት ለህዝብ ጥቅም የሚሆን እንደ ምሽግ፣ እንደ መንገድ፣ እንደ ገበያ፣ እንደ ቤተ ክርስቲያን፣ እንደ ተማሪ ቤት፣ እንደ ሆስፒታልና እንደ ከተማ ይህንንም የመሰለ ስራ ሁሉ በገበሬ ርስት ላይ ለመስራት የፈለገ እንደሆነ የሚያስፈልግ መሆኑ ለምክር ቤቱ ከቀረበ በኋላ በህግ እንደተወሰነ ባለ ርስት ወይም ገበሬው የሚሰጠው ዋጋ ተሰጥቶት ቢፈቅድ ሌላ መሰሉን ለውጥ እንዲቀበል ተደርጎ እንዲለቅ ይደረጋል እንጂ ይህን ለመሰለ ለህዝብ ጥቅል ካልሆነ በስተቀር ለትርፍ ጥቅም ወይም ፎር ፕሮፊት ተብሎ የገበሬ መሬት እንዳይወሰድበት በህግ ተወስኗል ይላል። ይህን ከህወሓት ኢህአዴግ ዘመን የሊዝ ስሪትና በትርፍ ለመቸብቸብ ሲባል የሚከናወን የመሬት ነጠቃና ካስከተለው ማህበራዊ ቀውስ ጋር በንጽጽር መመልከቱ ብቻ በቂ ነው። የዚያን ትውልድ የመሬት ላራሹ መፈክር የነጠቁት መንግስታት መሬት ከገበሬው ነጥቀው ካድሬዎች ለሚቆጣጠሩት መንግስት በብቸኝነት እንዲያዝ አድርገውታል። በተለይም በህወሓት ኢህአዴግ ዘመን ኢትዮጵያ ሀገሬው ነዋሪ በአንጡራ ሀብትነት ሊይዘው የሚገባው የሀገሩ መሬት ለሀብታምና መንግስት ትርፍ ሲባል በህዝብ ስም ለሚያካብተው ትርፍ ሲባል የሚፈናቀልባት ሀገር ሆናለች። ሌላው ጽንፈኛ ብሔርተኞች በቀዳማዊ አፄ ኃይለ ሥላሴ ስርዓት የአማራው ሊቃን ልዩ ተጠቃሚ ነበሩ በማለት ሲያሰራጩት የነበረው ስብከት ነው። የትግሬውና የኦሮሞ ሊቃን ተመጣጣኝ የሆነ እድል ወይም ኢኳል ኦፖርቹኒቲ ተጠቃሚ አልነበሩም ሲባል የነበረው ጩኸትም ከእውነት የራቀ ነው። ለምሳሌ የትውልድ አረጉን ከሰሜን ከበጌ ምድርና ከየጁ ባለሀብቶችና መሳፍንቶች የሚቆጥረው አዲስ አበባ ተወልዶ ያደገው የዚህ ጽሑፍ ደራሲና ከገጠር ቤተሰቦች ተወልደው ሁለተኛ ደረጃና ዩኒቨርሲቲ ትምህርታቸውን በአዲስ አበባ ዩኒቨርሲቲ የተከታተሉት የአሁኑ የኦሮሞ ነጻነት ግንባር መሪ አቶ ዳውድ ኢብሳ እንዲሁም የማህበር ገስገስቲ ትግራይ ቀዳሚ ጠንሳሾች ከነበሩት መካከል
መለስ ተክሌና አረጋዊ በርሄ በ1964 ዓ.ም ተመረተ። በአዲስ አበባ ዩኒቨርሲቲና በተመሳሳይ ሁኔታ እኩል የትምህርት ዕድል የተሰጠነው ወጣት ተማሪዎች ነበር። በዚያን ጊዜ ስሙ ፍሬው ኢብሳ ይባል የነበረው የአሁኑ የኦሮሞ ነጻነት ግንባር መሪ አቶ ዳውድ ኢብሳ ጋር ከዩኒቨርሲቲም በፊት 9ኛና 10ኛ ክፍል በጀነራል ዊንጌት ትምህርት ቤት አንድ ላይ እንማር ነበር። የዚህ መጽሐፍ ደራሲ 11ኛና 12ኛ ክፍል የጨረሰው በአርሲኩ የራ አድቬንቲስት ሚሽን ትምህርት ቤት ሲሆን አቶ ዳውድ ኢብሳ 11ና 12 ክፍሎችን የጨረሰው እዛው ጀነራል ዊንጌት ትምህርት ቤት ነው። እንደ ኢትዮጵያ አቆጣጠር በ1963 ዓ.ም ተመረተ። አብረን አዲስ አበባ ዩኒቨርሲቲ ገባን። በ1964 ሁለተኛ ዓመት ተማሪ ያለን ሁላችንም በስታቲስቲክስ ዲፓርትመንት የአንድ ክፍል ተማሪ ነበር። ከመለስ ተክሌና ካረጋይ በሬ ጋር በአዲስ አበባ ዩኒቨርሲቲ ሁለተኛ ዓመት ተማሪ ያለን ከዩኒቨርሲቲው በሚሰጠን ገንዘብ 5 ኪሎ ከሚገኘው ፍርድ ቤት ገባ ብሎ በሚገኝ ሰፈር አንድ ግቢ ውስጥ በግድግዳ ብቻ የተለያየ ቤት ተከራይተን በጉርብትና ተቀምጠናል። መለስ ተክሌና አረጋዊ በርሄ በጎረቤት አንድ ክፍል ሲኖሩ የዚህ መጽሐፍ ደራሲ ከነ ሮቤርቶ ጀጋኖ፣ ክብረት ሱራፌልና ሌሎች ሁለት ጓደኞች ጋር ሆነን በሌላኛው ክፍል እየኖርን ምግብ ዩኒቨርሲቲ ካምፓስ እየበላን ትምህርታችንን በጋራ እንከታተል ነበር። ከትግሬውም ከአማራውም ከኦሮሞውም የተገኘን ወጣት ተማሪዎች እኩል የትምህርትና የስራ ዕድል ስለነበረን አድሎ ተፈጸመብን የሚባለው አባባል ጨርሶ ሐሰት ነው። ደራሲው አማሃ ዳኘው ተሰማን ለጥናታቸውና በርክቷቸው እያመሰገንን ሀገራዊ ብሔርተኝነትና ዘውጋዊ ብሔርተኝነት በኢትዮጵያ የተባለ መጽሐፋቸውን እንዲያነቡት እንጋብዛለን። በቀጣይ ትርክት ዳና በረከት የተሰኘውን የዳንኤል መጽሐፍ አገላብጠን ሐሳባችንን የምንሰነዝር ይሆናል።